አሸባሪው የተነጎራሪ ኃይል ያደረሰ ያለውን ሰባይና ቁሳይ ጥፋት ለማስቆምና አገርን ለመታደግ ቁርጠኛ መሆናቸውን በአግምራ በረሰብ አስተዳደር የዳሀና ወረዳ ነዋሪዎች ተናገሩ። የህልውና ዘመቻውን በድል በማጠናቀቅ ሰላማችንን በራሳችን ተጋድሎ እናረጋግጣለን ብለዋል ነዋሪዎቹ። እያየጽፋውን ተጨማር ያለው አማራን ማጥፋትና ኢትዮጵያን መበታተድ የብል የማይሳካ ቅዠት ይዞ የተነሳው ተለስቶም ህዝብን እየጨፈጨፈ የሚገኘው አሸባሪው የተነጎራሪ ኃይልን ለመደምሰስ ዝግጁ ነን ይላሉ የዳሀና ወረዳ ነዋሪዎች። አያት ቅድመ አያቶቻችን ኢትዮጵያን በጀግንነት ጠብቆ አስረክበውናል። አሁን ላይ አገርን ለማጥፋት የመጣብንን ጠላት የመመከትና የመደምሰስ ታሪካዊ ኃላፊነት በእኛ እጅ ላይ የተጣለ ነው ይላሉ አስተያየት ሰጪዎቹም። ጠላት በወዲያ ሲመጣ ከዚህ ከኛ የሚደርስ አልመሰለንም ነበር። እናት አባቶቻችን ልጆቻችን የሚረብሽ የሚያንቅብንም አልመሰለንም። ቀድሞ አባቶቻችን በወንጭፍና በበትርም ሆነ በጀገጀራ ነው ሲዋጉ ጠላት ሲመልሱ ነበር። አባ መረብ ኃይሌ ወለህ ላይ ሲቀድሱ ቄሱ ታፈረ ነው ዲያቆኑ መጎስ አጨደው ከመረ ወቀው እንደ ገብስ ወርዶ ተሰየፈ ድሙም ላይ እንደዚህ ለወሰን ተረፈ ብሏል። ይሁላ እኮ ጀግንነት ጦርነት ካባት ከናት የተገኘ ነው። መሳሪያ ቢሰጠን ይሰጠና ባይሰጠን በምንሰጠው በጀገራ እዘምታለሁ። ተቀመጨኝ ለጥላት አልቀመጥም። ህዙም አሁን የሚለው እንደዚያ ነው። ህዙም አሁን እኛ አሁን አክራቢያ የሚለው አብረን ሴት ወንዱ እንዋጋለንም በቃ ጥላት እንደሁን ቀድሞ አናገበውም ነው። እኔ ራሴ ሰልጥኛለሁ ሚኒሻ ነኝ መታገል አለብኝ። ጠላት ዳሀና ወረዳን ወሮ በቆየበት የቀናት እድሜውም ንጹሃንን ከመግደል ጀምሮ አርሶ አደሮችን እስከ መዝረፍ ግፍን ሲፈጽም ነው የቆየው የሚሉት አስተያየት ሰጪዎቹም ይህ እንዳይደገምም ጠላት እስካለበት ሂደው ለመደምሰስ ቁርጠኞች ናቸው። ምስር ወቅቱ አንድ ገበሬ አምርቶ አህያ ሊጭን ሲል ህዶ ተቀምጦ ቆ ሊጭን ሲል ያችን ከሻም ይዞ ሊሄድ ቤት ሊጭን ቢል ችማላንታ ቶን ብሎ ይዞበት ሂዷል ቢው ላይ ከዚያ የተበቀረ ብዙ ጓዛዋዞች እየቀማን ሂዷል። ሁሉ ጥላት እንዲያደረገ ያዳየን ነህድ ግን ይሄ እንደ አባባሌ እንዳሁን ቀደሙ እንዲ ውጭ ብለን ሰጠው ፈለገቱን በወንጭፍ እንዲሆን ዋጋል። ዳሀና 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 መንደሱ ትልቅ ሰው ሸሻጅ ስተመተር ኢየሱስ የተባለ ነው። አስርም ወን ያለው እኛን የአማራን ህዝብ ለመጨፍጨፍ የመጡ ኃይሎች ናቸው። ምንም ማን ዋጋበት መንገድ የለንም። ምንም ችግር ነገር የለም። በህዙ ጎደሎ የለም። የፖለቲካ ተሳትፎ የሌላቸው ንጹሃን በአሸባሪው የተነጎራሪ ኃይል በግፍ ስለመገደላቸውም ተናግረዋል። ከዚህ በኋላ ግን ሞትን ተቀምጠን አንጠብቅ የሚላሉ አስተያየት ሰጪዎቹም ለምን ዝም ብለን እየሞትን አይደል? ወንድሞቻችን እኮ ተጎተው እንደ ከፍት እንደ ፍጀል ታስረው ሄደው እኮ ሞቱ። የኋሊት ታስረው እኮ ነው የሞቱ። ራሴ ደክቶ እኔ የሚታገለው ጋር እታገላለሁ። የይቀደሙ ጭራሽ ጭፍጨፋ በጣም ሀላ አግባብ የሆነ ነው። እንደ ራሴ እኔ እታገላለሁ። ሰቆጣ ላይ ነው እያንጃበበ ያለ ለምን አሁን ረስተነ ዝምር ተነስ ብሎ አንቀሳቀሰ ወንጭፉን ገጀራውን ዱላውን ድንጃውን ይዞ ይዘምታል። እሴት ወንዱ አይፈራም እንዴ? እንዴት ለምን ወጣቱ አሁን አፋሽ ሆኖ ዝም ብሎ እንዘምታለን ነው የሚለው በሙሉ ጥቅላላ። አሸባሪው የተነጎራሪ ኃይል ዳሀና ወረዳን ወሮ በቆየባቸው ቅናት የገደላቸው ንጹሃንና የደፈራቸው ሴቶች በርካቶች ናቸው። የዘረፋቸውና ያወደማቸው ንብረቶችም በወረዳው በመቆጠር ላይ ናቸው። ለአማራ ሚዲያ ኮርፖሬሽን እያየው ተስፋውን